ምንም በማመስገን ወደ ቀዳሚው መረጃ አልፋለሁ። በዓለም ዋንጫ ማጣሪያ ከጋና ብሔራዊ ቡድን ጋር የተጫወተው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን 2-1 ተሸንፏል። ውጤቱን ተከትሎም የፍሬው ኃይለ ገብርኤል ስብስብ 5-1 በሆነ ድምር ውጤት ተሸንፎ ከዓለም ዋንጫው ውጭ ሆኗል። ብሔራዊ ቡድኑ ከውድድሩ ቢሰናበትም ባደረጋቸው የማጣሪያ ጨዋታዎች ድንቅ እንቅስቃሴን አሳይቷል። ኢትዮጵያንም ያኮራ ጊዜ አሳልፏል። በኮስታሪካው ከ20 ዓመት በታች ሴቶች የዓለም ዋንጫ ጋናና ናይጄሪያ አፍሪካን ይወክላሉ። በሮም ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸነፉ። ዛሬ በተከናወነው በዚህ ውድድር በወንዶች ፍቅሬ በቀለ አዲስ ክብረ ወሰን በማስመዝገብ ጭምር አሸንፏል። 2 ሰዓት ከ06 ከ48 የገባበት ሰዓት ሲሆን የቦታው አዲስ ክብረ ወሰንም ሆኗል። ታደሰ ማሞ ሁለተኛ፣ አብርሃም ግርማ ደግሞ አራተኛ ደረጃን ይዘው አጠናቋል። በሴቶቹም ኢትዮጵያዊቷ ሲጫሌ ዳላሳ በቀዳሚነት አጠናቃለች። ታደለች በቀለና የሽመቤት ታደሰ ደግሞ ሶስተኛና አራተኛ ሆኗል። በስፔን በተካሄደ የ10 ኪሎ ሜትር ሩጫ ደግሞ ሙክታር እድሪስ የቦታውን ክብረ ወሰን በማሻሻል ጭምር አሸንፏል። በኢስታንቡል ግማሽ ማራቶን ኢትዮጵያዊቱ አትሌት ፀሐይ ገመቹ ሁለተኛ ደረጃን ይዛ አጠናቃለች። በቀለች ጉደታ ደግሞ ሶስተኛ ወጥታለች። በዓለም የቤት ውስጥ የአትሌቲክስ ሻምፒዮና በአራት ወርቅ በሶስት ብርና በሁለት ነሐስ ከዓለም አንደኛ ሆኖ ላጠናቀቀው ለኢትዮጵያ ብሔራዊ ቡድን የኢትዮጵያ ኦሎምፒክ ኮሚቴ ሽልማት እያበረከተ ይገኛል። ከ12 ሰዓት ተኩል ጀምሮ በሸራተን አዲስ ሆቴል የሽልማት ስነስርዓቱ እየተከናወነ ነው የሚገኘው። በስፍራው የሚገኘው ባልደረባችን ሀብታሙ ካሴ ተጨማሪ መረጃ ለደርሰን መስመራችን ላይ ይገኛል። ሀብታሙ፣ እስቲ በአጠቃላይ ያሉ መረጃዎችን ለተመልካች አድርስልን። አመሰግናለሁ ማዋይሽ። ተመልካቾቻችንም እንደምን አምሽታችኋል ላለው እንግዲህ በ18ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና የኢትዮጵያ ልዑክ ቡድን በ14 አትሌቶችና በሌሎችም አመራሮች ጨምሮ በአጠቃላይ በ24 ስብስብ አጠቃላይ 4 ወርቅ፣ 3 ብርና 2 ነሐስን ይዞ ከቀናት በፊት ነበር የተመለሰው። ይህም በኢትዮጵያ አትሌቲክስ ታሪክ በዓለም የቤት ውስጥ የተመዘገበ ትልቁ ውጤት ነው። ከቀናት በፊት የኢትዮጵያ አትሌቲክስ ፌዴሬሽን ውጤት ላመጡ አትሌቶች ሽልማት አድርጎ ነበር። በዛሬው ዕለት ደግሞ በዚህ በሸራተን አዲስ ሆቴል የኢትዮጵያ ኦሎምፒክ ኮሚቴ ወርቅ ብር ነሐስ ላስመዘገቡ እንደዚሁም ተሳታፊ ለነበሩ አትሌቶች ሽልማት አበርክቷል። ወርቅ ላመጡ 4 አትሌቶች የ100 ሺህ ብር ሽልማት ሲያበረክት ብር ላመጡ 75 ሺህ ብር እንደዚሁም ነሐስ ላመጡ ደግሞ 50 ሺህ ብር ሸልሟል። ተሳታፊ ለነበሩ ደግሞ 30 ሺህ ብር ነው የሸለመው። አሰልጣኞችም ባስመዘገቡት ውጤት ወርቅ ያመጣ አሰልጣኝ 100 ብር ያመጣ 75 ነሐስ ያመጣ ደግሞ 50 እንደዚሁም ተሳትፎ የነበረው አሰልጣኝ እንደዚሁ 30 ሺህ ብር ሽልማት ተበርክቶላቸዋል። እንግዲህ ዛሬ በዚህ በሸራተን አዲስ ሆቴል በነበረው የሽልማት ስነ ስርዓት ላይ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንትን ጨምሮ እንደዚሁም የባህልና ስፖርት ሚኒስትር ዴታው አቶ አምባሳደር መስፍን ቸርነትን ጨምሮ ሌሎችም ጥሪ የተደረገላቸው የክብር እንግዶች ነበሩ። ንግግሮችም ተደርገው ነበር። በተለይ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ አትሌቶች ምንም ሳይሆን ራሳቸው ምንም ነገር ሳይደረግላቸው ላመጡት ውጤት እንደዚሁም አሰልጣኞችን ምስጋና እናቀርባለን ሲሉ ተናግረዋል። አምባሳደር መስፍን ቸርነትም ንግግር አድርገው ነበር። ማ በዚህም ያሉት ምንድን ነው? በተለይ በሁለቱ ተቋማት መካከል ያለው መጠነኛ ቁርሾ እልባት ማግኘት አለበት። ሁለቱ ተቋማት ተባብረውና አንድ ላይ ከሰሩ ሌሎች ውጤቶችን መምጣት ይችላሉ። ይሄንኛው በዚህ በዓለም የቤት ውስጥ አትሌት ሻምፒዮና የተመዘገበ ውጤት ለዚህ ትልቅ ድል፣ ትልቅ ትምህርት ሊሆን የሚችል ነገር ነው። ስለዚህ በቀጣይ ፓሪስን በሚደረገው ዓለም ሻምፒዮናም አለ የፊታችን ክረምት ላይ። ስለዚህ በእነዚህ በሁለቱ ትልልቅ ውድድሮች ላይ የተሻለ ውጤት እንዲመጣ ሁለቱ ተቋማት ተነጋግረው በቅርበት መስራት እንዳለባቸው ነው እንግዲህ ዛሬ በዚህ ሸራተን አዲስ ላይ በነበረ የሽልማት ስነ ስርዓት ላይ የተገለጸው። አትሌቶችም ሀሳባቸውን ሰጥተዋል። አጠቃላይ ሌሎች የተባሉ ጉዳዮችን ደግሞ በነገ የ7 ሰዓት የዜና ወጃችን ይዘን የምንመለስ ነው የሚሆነው። ለአሁኑ ግን ያለ መረጃ ይህን ይመስላል። ማዋይሽ አመሰግናለሁ ሀብታሙ። ወደ ሌሎች መረጃዎቻችን እናልፋለን። ኢትዮ ኤሌክትሪክ እግር ኳስ ክለብ ወደ ፕሪሚየር ሊግ አደገ። ዛሬ ረፋድ ላይ ጌዲዮ ዲላን በማሸነፉና ተከታዩ ንግድ ባንክ ነጥብ መጣሉን ተከትሎ የመጀመሪያው የኢትዮጵያ ፕሪሚየር ሊግ አሸናፊው ኢትዮ ኤሌክትሪክ ከ4 ዓመታት ቆይታ በኋላ ወደ ሊጉ ተመልሷል። በ2015 የውድድር ዘመንም ኤሌክትሪክ በሊጉ የተካፋይ መሆኑን ያረጋገጠ የመጀመሪያው የከፍተኛ ሊግ ቡድን ሆኗል። አሰልጣኝ ክፍሌ ቦልተና ኢትዮ ኤሌክትሪክንና ሰበታ ከተማን ጨምሮ 4 ክለቦችን ወደ ፕሪሚየር ሊግ ማሳደግ ችለዋል። አሰልጣኙ ከኢቲቪ ስፖርት ጋር ከባህር ዳር ባደረጉት የስልክ ቆይታም ጉዞ ከባድ ቢሆንም ወደ ሊጉ በማደጋችን ደስተኛ ነን ብለዋል።
አስራንደኛው ከተማ አቀፍ የሴቶች ስፖርት ውድድርና ፌስቲቫል ለአንድ ሳምንት በንፋስ ስልክ ክፍለ ከተማ አዘጋጅነት ሲደረግ ቆይቶ ዛሬ ተጠናቋል። በወክማ አዳራሽም የመዝጊያ ፕሮግራም ተከናውኗል። በዕለቱ በተካሄደ የቮሊቦል ውድድር የካ ክፍለ ከተማ አሸንፏል። በ11 ክፍለ ከተሞች መካከል ሲካሄድ የቆየ ውድድር በኮልፌ ቀራኒዮ ክፍለ ከተማ የአጠቃላይ አሸናፊነት የተጠናቀቀው የጸባይ ዋንጫውን አራዳ ክፍለ ከተማ ወስዷል። ኮልፌ ቀራኒዮ ክፍለ ከተማ የቀጣዩ የከተማ አቀፍ የሴቶች ስፖርታዊ ውድድር አዘጋጅ ሆኖም ተመርጧል። በፌስቲቫሉ መዝጊያ ላይ በስፖርቱ የሴቶች ሚና ከፍ ሊል እንደሚገባም ተገልጿል። እጅግ ውጤታማና ተተኪ ስፖርተኞችን የምናገኝበት በሴቶች እጅግ ተስፋ የሚጣልባቸው ተተኪ ስፖርተኞች ያገኘንበት ከመሆኑ ባሻገር በሚያዝያ ወር በሀገር አቀፍ ደረጃ በሐዋሳ በሚካሄደው ውድድር የሚሳተፉ ተተኪ ስፖርተኞችንም የመለመልንበትና እጅግ ውጤታማ የሆነ ውድድር ነበር። ከውጭ በሰሜን አሜሪካ ሀገራት የዓለም ዋንጫ ማጣሪያ ምሽት ካናዳ ወሳኝ